አንድ ቀን እንቅልፍተኙ ማለት እኮ ምን ማለት እንደሆነ ልነግርሻል። ከዱከም ጤና ጣቢያ ነው ያመጣናት ወልዳ። በ27 ቀን ነው ሆዱን ይወጋችው። ተሰፍቷል እንደዚህ ሆዱ ስፌት አለ ጥቁር አንበሳ ያንጀት መሸፈኛውን ነክተዋለች ተብሎ ያለ ስለሊስ በቃ እየተንቀጠቀጠ ነው። እነሱም እግዚአብሔር ይስጣችሁ ማለት ፈልጋለሁ። ሆዱ ተሰፋ ጤና ሆነ እሷ ወደ ጤናዋ ተመለሰች። ቤተሰቦቿ መጡ። አይደለም ሀገራችን ውስጥ የወደቀ ጎዳና ዳሪ አፍሪካ ውስጥ ያለውን ልናግዝበት እንችላለን ብለን በዚህ አቅም ነው የተነሳ። እርስ በርስ ተጣሉና አሉ ልጆቹ ምን ነው እንዴት ያረግሻል ልታብጂ ነው እንዴ አሉ አሉኝ። እኔ አልሰማሁም በርግጥ። ተናስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ መሰረት በዙ ነኝ። በእያላችሁበት ሰላም ፍቅር ጤና እንዲበዛላችሁ እመኛለሁ። እንግዲህ በትላንትናው ለት ባስተላለፍነው ቪዲዮ ላይ እናት የ7 ቀን አራስ ልጇን ከፎቅ ላይ ልትጥለው ስትል ደረስኩ ያለችን ባለ ታሪክና ቀና ልብ ያላትን የራሷን ህይወት ሳታስብ ይሄን ልጅ ማትረፍ አለብኝ ብላ እናት ወደ ጸበል እንድትሄድ ልጁን ግን እኔ ያሳድገዋለሁ ወይም እኔ ጋር ይቆያል በሚል ላለፉት 9 ወራት እንግዲህ በጥሩ እንክብካቤ ይዛው ያሳደገች የምትገኝ ሙሉ አባዲና ይሄንኑ ነገር በቅርብ ሆነው የሚያውቁ ለቤተሰቡ ቅርብ የነበሩ እንዲሁ 2 ሰዎች በጉዳዩ ላይ ሐሳባቸውን ታሪካቸውን ሲያካፍሉን እንደነበር ይታወቃል። በተለያየ ዓለም ክፍል ላይ ሆናችሁ በዚህ ታሪክ ልባችሁ የተነካ የሸገር ኢንፎ ሚዲያ ተከታታዮች እምንችለውን ድጋፍ ማድረግ እንፈልጋለን። ለልጁ ህይወት መግዣም ሆነ የዳይፐር እኛ ባቅማችን እናዋጣለን እናሳድገዋለን። እናትም በጥሩ ጤንነት ላይ ቶን የሷም ነገር መታሰብ አለበት ይላችሁ ባስተያየት መስጫው ሳጥን ላይ ወይም በኮሜንት መስጫው ላይ እንዲሁም ደግሞ እየደወላችሁም ብዙ ሐሳብ ሰጣችሁናል። እንግዲህ ለጊዜው ለሙሉ አባዲ ወይንም ህፃን ባህራንን በአሁን ሰዓት በኃላፊነት ያሳደገች የምትገኘውን ስልክ ቁጥሯን ብቻ ነው ያስቀመጥ ነው። አካውንት ቁጥሯን ማስቀመጥ አልቻልንም። ለዚህ ምክንያት ከ ሳውዲ አረቢያ የስደት ተመላሽ ሆና ነው ፓስፖርቷም ሆነ መሰል ዶክመንቶቿ እዛው እንደቀሩ ድንገት በወጣችበት ነበርና የተያዘችው። ከስደት ተመላሽ የሚል ወረቀት ብቻ ነው ያላትና በኢትዮጵያ ደግሞ የንግድ ባንክም ሆነ ቤትኞቹም ባንኮች ሂሳብ ለማንቀሳቀስ ለመክፈት ራሱን የቻለ መታወቂያ ያስፈልጋልና በዛ ምክንያት አካውንት ነምበሯን ልናስቀምጥ አልቻልንም። በዝግጅት ክፍላችን መልእክቱን አድርሱልን ያላችሁ የሸገር ኢንፎ ሚዲያ ተከታታዮች አላችሁ። እንደ ሁልጊዜውም ሁሉ ለህፃን ባህራን ይድረስ ያላችሁትን መልእክት በአግባቡ በቪዲዮ አስደግፈን የምንሰጥ ይሆናል። እንዲሁም ደግሞ በአካል እዚህ ባለ ቤተሰባችሁ አማካኝነት በአካል ሄዳችሁም መስጠት እንደምትችሉ ለሙሉ መጠቆም እወዳለሁ። ሌላኛው ዛሬ የመጣንበት አዲስ ነገር የባህራን እናት አሁን ጸበል ላይ እንዳለች ሰምተናል። እንዳየነውም እጅና እግሯም በሰንሰለት ታስሯል። ላለፉት 9 ወራት በጸበል ቦታ እንደቆየችም ይታወቃልና ጎን ለጎን ህክምናም እንደሚያስፈልግ ስለሚታመን የት ማዕከል ገብታ መታከም ወይም ማገገም ትችላለች የሚለውን ስናይ እንግዲህ በተለያየ ጊዜ ማዕከሉን የመጎብኘት የተለያዩ ፕሮግራሞችን የመስራት እድል የነበረን ቦርናጌን የአይምሮ ህሙማን መርጃ ማዕከል ነበርና ወደዛ ስንደ ውል የማዕከሉ መስራችና ስራ አስኪያጅ ወይዘሮ ኪያ ስብሐት የባህራን እናትን ለመቀበል ማዕከሉ ሙሉ ፈቃደኛ እንደሆነና የባህራን እናት በማዕከሉ በቦርናጌን የአይምሮ ህሙማን መርጃ ማዕከል ውስጥ የልብስ የመጠለያ የምግብና የህክምና አገልግሎትና ድጋፍ ማግኘት እንደምትችል ወይዘሮ ኪያ ገልጸውልናል። በዚህም እጅግ በጣም ደስ ብሎናል። እናንተም እንድታመሰግኑልን እንዲሁም ደግሞ ቦርናጌን የአይምሮ ህሙማን መርጃ ማዕከልን እንድትደግፉ እንዲህ አይነት እንደ ባህራን አይነት እናት የሆኑ የተለያዩ ዜጎች ድጋፍ የሚያደርጉበት ማዕከል ድጋፍ የሚያገኙበት ማዕከል ነውና እናንተም እንግዲህ አለው ከጎናችሁነን እንድትሉልን በአክብሮት እንጠይቃለን። እጅግ በጣም ደስ ብሎናል። ቢያንስ ህክምና መታገኝበት ቦታ ስለተገኘ በጣም ደስ ብሎናል። ፈጣሪ ከፈቀደ ደግሞ ከህመሟ ካገገመች በኋላ ጨቅላ ልጇን ህፃን ልጇን አቅፋ በሰላም በጤና እንደሚኖሩ እምነታችን ነው። አጠቃላይ ከወይዘሮ ኪያ ጋር የተለዋወጥነውን ወይም ደግሞ በዚህ ጉዳይ ላይ ወይዘሮ ኪያን
በቀጥታ የስልክ መስመር ላይ አግኝቻቸዋለሁ። እንግዲህ አንዲ አንቺ አንዲ አንቱ ላለሁ ይቅርታ አድርጉልኝ። ከወይዘሮ ኪያ ጋር ቆይታ አደርጋለሁ። እናንተ በያላችሁበት አብራችሁኑ ነው። ተናስጥልኝ ወይዘሮ ኪያ። ተናስጥልኝ መስዬ፣ እንዴት ነሽ? እግዚአብሔር ይመስገን። ሁሉ ሰላም? ስራ ጥሩ? ሁሉ ሰላም፣ እግዚአብሔር ይመስገን። አስቀድሜ እጅግ በጣም ከልብ አመሰግናለሁኝ። እሺ እሺ መስዬ፣ እንግዲህ እናመሰግናለን። የባህራን እናት በወለደች በሰባት ቀኗ በገጠማት የአእምሮ ህመም ልጇን ልትጥል ስትል አንዲት እንግዲህ እግዚአብሔር ትረፊ ያላት ነፍስ እንደሚባለው ልጁን ለማትረፍ እዛ በቦታው የነበረች ልታድነው ችላለች። አሁንም ድረስ እንግዲህ ለዘጠኝ ወር እሷ ጋር ነው ያለው። የእናቲቱም ጤና አሳሳቢ ስለሆነ እናቲቱ እንዴት ትሁን ስንል እንግዲህ ካንቺ መልካም ዜና አግኝተናል። አዎ፣ ምክንያቱም ያው የአእምሮ ህመም እንግዲህ ያው እንዳየሹ ነው ልጅን እኔ መልስም የለኝም። በጣም ነው የምታዝኙ እኮ መሲ። በጣም በቃ እግዚአብሔር ረድቷቸው ወደ ሚዲያ የወጡትን ነው የምናየው እኛ። ያልወጡት እኮ ገና ብዙ ህዝብ አለ፣ ውስጡም በጣም ብዙ ህዝብ አለ። እና በተለይ ይቺን ሴትዮ ልጁን ማለት እንዴት እንደያዘችው እኮ ልጁን አይተሽ በቃ ትረጃለሽ። ምን መልስ አለ? እሷንና ልጁን አስተያይ እስቲ በቃ። ስለዚህ እግዚአብሔር ይስጣት፣ ሌላ ምንም የምለው ነገር የለኝም። ስለዚህ ሴትዮዋን እንግዲህ እኛም ወደዚህ ውሳኔ ነው የደረስነው። በዚህ መልኩ ታስራ እስከየት ትቀጥላለች? መደረግ ያለበት ነገር እንግዲህ እኛም ከጎዳና ስለሆነ የምናደርገው በቃ መታ ማገገሟ ነው። እንግዲህ ነገ ልጇን አቅፋ ደግሞ አብረን እናያለን። እውነት ነው፣ ትልቅ ነገር ነው። እንግዲህ እሷ ሕክምናውንም እንድትከታተል ጎን ለጎን ሌላ ሃይማኖታዊ የሆኑ ነገሮችም ካሉ ልታደርግ ትችላለች። ግን ዋናው ነገር በማዕከል ውስጥ የጤና ድጋፍ እየተደረገላት እንክብካቤ እየተደረገላት ሁሉም ነገር ሃይማኖትን ሕክምና ሃይማኖትን አይቃወምም። ሃይማኖት ሕክምናን እርስ በርሳቸው ተጋጋቢ ናቸው። እግዚአብሔር ነው እውቀት የሰጠው ለእነዚህም ለህክምና ባለሙያዎች። ስለዚህ ይሄንን ማህበረሰቡ በእውቀት መደረግ አለበት። አንድ ቀን እንቅልፍ ተኙ ማለት እኮ ምን ማለት እንደሆነ ልነግርሽ አልችልም። ስለዚህ ምንም ይሄንን ስናደርግ ማንም ሰው በሃይማኖቱ ማድረግ የሚፈልገውን ነገር ማድረግ አለበት፣ እሱ ነው የሚያምንበት። እውነት ነው፣ እውነት ነው። ማዕከሉ ምንም የሃይማኖት እንትን ስለሌለው እንደተመለከት ነው። ከትላንት በስቲያ ያስተላለፍነውም የፋጡማንም መመልከት እንችላለን። ማዕከሉ ለሁሉም የሚደርስ ስለሆነ በእውነት ቦርናጌን የአእምሮ ህሙማንን መርጃ ማዕከልን እጅግ በጣም ከልብ ነው የማመሰግነው። የባህራን እናት እኛ ጋር ሆና ማገገም ትችላለች። ነገ ልጇን ለማቀፍ እንድትችል አስፈላጊውን ድጋፍ ማዕከሉ ያደርጋል የሚለውን ስለሰማን እጅግ ደስ ብሎናል። ለሚከታተሉ ስለ እናትየው ጤና ላሳሰባቸው እስቲ አንቺ መልእክት አስተላልፊ። በቃ እኔ ማስተላልፈው መልእክት አንደኛ እች ልጁን የያዘች እናት ልትመሰገን ይገባታል። ሌላው ቦርናጌንን እንዲያግዝ ማንኛውም ኢትዮጵያዊውንም ሰው የተባለውን ሁሉ ጥሪ ያደርጋለሁ። ምክንያቱም ቦርናጌን በዚህ አቅም ለመስራት ለመቀበል አይተሻል እንግዲህ ከጎናችን ሆነሽ ብዙ ስራ አግዘሽናል። ያ ዋጋ ያስከፍላል፣ ግን እንዳይደክመው። አሁን በአብዛኛው የቦርናጌን አቅም ምንድን ነው? ያገገሙት ልጆች ተመልሶ አሁን እነ ዶክተር ኤርሚያስ ስራ ውስጥ ናቸው። የደጀን ሆስፒታልን በዚህ አጋጣሚ አመሰግናለሁ። አቶ ይበልጣልን ማመስገን እፈልጋለሁ። እንዴት በጎ ሰዎች በመሀል አሉና፣ ስለዚህ ቦርናጌንን እንድታግዙ ባላችሁ ነገር ሁሉ ከቦርናጌን ጎን እንድትቆሙ ጥሬን ማስተላለፍ እፈልጋለሁ። ቦርናጌን ከታገዘ ነገ ብዙ እርዳ፣ ብዙ አቅም፣ ብዙ ትውልድ ወጥቶ አገግሞ ሰው ሆኖ አገር የሚጠቅም ዜጋ በብዙ ቁጥር ማውጣት እንችላለን። በዚህ በኩል እንጀራውን ስታስቢ፣ በዛ በኩል ልብስ ስታስቢ፣ የእነሱ ጤንነት ስታስቢ፣ ስለዚህ አግዙን። ቦርናጌንን ሰው ሁሉ እንዲያገዝ መስዬ ጥሪ ማድረግ እፈልጋለሁ። ይኸው ነው ያለኝ ሀሳብ። እንግዲህ የዚህም ልጅ እናት ነገ ሰው ሆና ከሰው መሀል ቆማ ልጇን አቅፋ ዛሬ በጣም በብዙ ቁጥር ያሉ እናቶች አይተሻቸዋል፣ ልጆቻቸውን እየሳሱ ሲስሙ
ወይ ትላንትና ሆዱን ይወጋችና ታለች እኛ ጋር ከዱከም ጤና ጣቢያ ነው ያመጣናት ወልዳ በ27 ቀን ነው ሆዱን ይወጋችው የወለደችው ልጅ ተሰፍቷል እንደዚህ ሆዱ ስፌት አለ ጥቁር አንበሳ ያንጀት መሸፈኛውን ነክተዋለች ተብሎ ያለ ስለሊስ በቃ እየተንቀጠቀጠ ነው እነሱን እግዚአብሔር ይስጣቹ ማለት ፈልጋለሁ ሆዱ ተሰፋ ጤና ሆነ እሷ ወደ ጤናዋ ተመለሰች ቤተሰቦቿ መጡ ሰዓዳ ትባላለች አይደለም በተደጋጋሚ የልጅ ጉዳይ እንዲህ አድርጋለች እባካችሁ እሷን እንውሰድ እሺ በጥሩ ጤንነት ሆና ቤተሰቧን ፈልጋ ራሷ የቤተሰቧን አድራሻ አውቃ ሄደች እናንተ ጋር ነበር ያገገመችው ረጅም ጊዜው አገግማ ስራ ሁሉ ተሰራ ነበር ይሄ የቡና ማቀረቢያ ምንጣፉን ተሰራ ነበር ስለዚህ አሁን የዚህም ልጅናት ነገ ዛሬ ስናነሳት የሚያጸዳው ሰው ጉልበት መኝታው አለ ምግቡ አለ ህክምናው አለ ትሪት ማረጉ አለ እሷ አድካሚ ነው ግን ይሄ ለትንሽ ጊዜ ነው ተስፋ አለ ነገ ቆማስና እንግዲህ ቦርና ግን ይሄን ሁሉ ነው የሚሰጠው ምግቡን ያቀርባል መኝታ አለ አልባሳት አለ ካልምስኪ ሆኑ ድረስ ራሱ ልብስ ላያቸው ላይ ነው የሚቀዱት ላያቸው ላይ ነው የሚጸዳዱት ሁለት ሶስት ፍራሽ ይቀየራል ያልተረጋጋ ሰው ሲነሳ ስለዚህ ይሄንን ሰው የተጠቀመበትን ገንዘብ ያለው በገንዘቡ ቁሳቁስ ያለው በቁሳቁሱ እውቀት ያለው በእውቀቱ ከቦርናጌን ጎን ብንቆም ነገ ቦርናጌን ለኢትዮጵያ አይደለም የምናስበውኛ ምስራቅ አፍሪካ ሊወክል የሚችል ሪሃብል ሴንተር ይኖረናል እየሰራንም ያለው ለዚህ ነው አይደለም ሀገራችን ውስጥ የወደቀ ጎዳና ዳሪ አፍሪካ ውስጥ ያለውን ልናገዝበት እንችላለን ብለን በዚህ አቅም ነው የተነሳን ይሄ ማለት ግን ከጎናችን የተሰራውን ስራ በማየት ሰዎችን ሃይማኖት ዘር ይሄ ምንድነው ብሔር ጾታ ሳይለይ መስራቱን አይተን ማንኛውም ሰው የሆነ ሁሉ ኢትዮጵያዊም ብቻ አይደለም ጥሪ ማቀርበው ሰው የሆነ ሁሉ ቦርናጌንን እንዲያግዝ በቦርናጌን ያምሮ ህሙማኑስም ጥሪ አቀርባለሁ ነገ ምን ፈልገው አሁን ሲጨንቀን እንደምናርፍበት ነገ ምን ፈልገው አይነት አንድ ጊዜ በጣም የሚገርምሽ እዚህ ጎረቤታችን እርስ በርስ ተጣሉና አሉ ልጆቹ ምን ነው እንዴት ያረግሻል ልታብጂ ነው እንዴ አሉኝ እኔ አልሰማሁም በርግጥ ከዛ ሲል ልበዳ አሁን ባብድስ እድሜ ለቦርናጌን ይሰበስበኛል አሉ ሲባል መልስ ሰው አብጄ እንኳን ቦርናጌን ይሰበስበኛል ብሎ ካሰበ ትልቅ ተስፋ ነው እነት ነው ቀላል ሊመስለን ይችላል አቅም እንድንቀጥል መንግስት የሚመለከታቸው አካላቶች ግለሰቦች ቅን ግለሰቦች ቦርናጌንን እንዲያግዙን ጥሪ ማድረግ ፈልጋለሁ ጥሪውንም ይሄው አስተላልፈናል በእውነት እኛ ጋር ዝግጅት ክፍላችን ስለናንተ ምንም የምንለው ነገር የለም እግዚአብሔር ያክብርሽ ሁሌ ከጎናችን ሆነሽ የኛን ስራ ሚዲያው ሰው እንዲያቀው በእውነት የዚህ ሚዲያ እንትኖች በሙሉ ያቁናል ስለዚህ እግዚአብሔር ያክብርሽ አንቺንም ቤተሰብሽንም የስራ ባልደረቦችሽን ሁሉ ከልብና አመሰግናለሁ እኔም እጅግ በጣም ከልብ አመሰግናለሁ እጅግ ልብ በሚነካው ታሪክ የባህራን እናት እንዲህ መሆኗን ከሰማው በኋላ ደውዬ ስጠይቅሽ ምንም ችግር የለምኛ ማዕከል መግባት ትችላለሽ ስላልሽኝ የእውነት እጅግ በጣም ከልብ አመሰግናለሁኝ በጤና ሆና ከልጇ ጋር በደስታ እንድትኖር ምኞቴ ነው ይሄንንም ለማየት ያብቃን ነው ምለው ከልብ አመሰግናለሁ ወይዘሮ ኪያ እግዚአብሔር ያክብርልኝ እሺ ነኝ አታመሰግናለሁ አሜን አሜን ሸገር ኢንፎ አዳዲስ ወቅታዊና ተአማኒ ሆኖ መረጃዎችን ያገኙበታል ሰብስክራይብ በማድረግ ቤተሰብ ይሁኑ የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ ውዴታውን ለመግለጽ ላይክ ሐሳቦን ለማካፈል ኮሜንት ለሌሎች ለማጋራት ደግሞ ሼር ያድርጉ አብራችሁን ስለምትሆኑ ከልብ እናመሰግናለን ሸገር ኢንፎ ታማኝ የመረጃ ምንጭ